ትሰራለሽ የኔ እናት? ይሪዛን በሞር ይጋባሻል ማሬ። ከብዙ መሰናክል በኋላ ዶክተር ማሬ ማለት እግዚአብሔር ይመስገን። እግዚአብሔር ይመስገን ማሬ። ግን እዚህ ጋር አንድ ምክር ልምከራችሁ። የሆነ ነገር አይሳካ ማለት ያል ካልተሳካ ያ ነገር እናንተ አይደለም ተውት። እናንተ ከሆነ ግን ሞክራችሁ ማለት ነው። እናንተ ከሆነ በሁለተኛ በሶስተኛ ቻንስ ታገኛላችሁ። የእናንተ ነው፣ የትም አይሄድም። ግድ ነው፣ በእውነት ነው የምነግራችሁ። እግዚአብሔር ለአንተ ካለው አለው፣ አለቀ። ማንም አይነካበም። ይሄ ይፍጨረጨራል እንጂ ማንም አይነካበም። እግዚአብሔር ይመስገን አግኝታል። እሷም አገኘች፣ አንተም አገኘ። ማች ናችሁ? ሰው ምን አለኝ? ይኸውላችሁ፣ ሰው ምን አለኝ? ሰው እንደዚህ አለኝ፣ ሰው እንደዚህ አለኝ። ሰው የሚያየው የላይህን ነው፣ ምን ለበሰ ነው፣ ምን ለበሰ። እዚህ ውስጥም ሰውየው ምን አለው ወይ ደግሞ ልቡ ጋር ሰውየው ምን አለው ብሎ የሚያስብ ሰው የለም። አንተ ልብህ ይኑር አይኑር ምን ትርጉም ነው? ወይ ብር ይኑር ጨላ ይኑር፣ ወይ ጥሩ ልብስ ልበስ፣ ወይ ደግሞ ጥሩ ምግብ ጋብዘው። ሰው ከአንገት በላይ ነው የምትለው አባባል ድገማት ይሱ በናት። ሰው ማለት ከአንገት በላይ ነው ያልከው፣ እሷን በላት ድገማት። ሰው ማለት ከላይ ነው። ሰው ማለት ከአንገት በላይ ነው። እሷን ወርሽ ባሉ እናት የነበረች ሁሉም እነዚያ ብዬ የነበረች ዋናዋ እሷ ነች። በጣም ደግሞ ማስተር ነው ክመቶ ነበር። በጣም ብዙ ሰዎች መጥቶ ነበር። እግዚአብሔር በጣም ደስ በጣም ደስ ይላል። ኤኒዌይ ትጎበኛ ነበር። አይ አይቀርም ጋይስ ሚሊሊክ ሆስፒታልን ትጎበኛለህ ከባለቤት ጋር ሆነ የግድላል። ምንም ምን ከዚህ በኋላ ሎገን ካልደረስን ነው ትርፍቱ። ዛቡዬ ኮንግራ ማሬ፣ በጣም ደስ ብሎኛል። አምሶ ሀፒ ኮንግራ ማርያምን። እሺ የእኔ ቆንጆ የእኔ እናት ቴንክ ዩ፣ እንኳን ደስ ያለሽ የእኔ እናት። ዩ ዲዘርቭ ሞር፣ ይገባሻል ማሬ። ቴንክ ዩ ማሬ፣ አመሰግናለሁ። ከብዙ መሰናክል በኋላ እግዚአብሔር ይመስገን። እግዚአብሔር ይመስገን ማሬ። ግን እዚህ ጋር አንድ ምክር ልምከራችሁ። የሆነ ነገር አይሳካም ማለት ያል ካልተሳካ ያ ነገር እናንተ አይደለም ተውት። እናንተ ከሆነ ግን ሞክራችሁ ማለት ነው። እናንተ ከሆነ በሁለተኛ በሶስተኛ ቻንስ ታገኙታላችሁ። የእናንተ ነው፣ የትም አይሄድም። ግድ ነው፣ በእውነት ነው የምነግራችሁ። እግዚአብሔር ለአንተ ካለው አለው፣ አለቀ። ማንም አይነካበም። ይሄ ይፍጨረጨራል እንጂ ማንም አይነካበም። እግዚአብሔር ይመስገን አግኝታል። እሷም አገኘች፣ አንተም አገኘ። ማች ናችሁ? ሰው ምን አለኝ? ይኸውላችሁ፣ ሰው ምን አለኝ? ሰው እንደዚህ አለኝ፣ ሰው እንደዚህ አለኝ። ሰው የሚያየው የላይህን ነው። ምን ለበሰ ነው? ምን ለበሰ? እዚህ ውስጥም ሰውየው ምን አለው ወይ ደግሞ ልቡ ጋር ሰውየው ምን አለው ብሎ የሚያስብ ሰው የለም። አንተ ልብህ ይኑር አይኑር ምን ትርጉም ነው? ወይ ብር ይኑር ጨላ ይኑር፣ ወይ ጥሩ ልብስ ልበስ፣ ወይ ደግሞ ጥሩ ምግብ ጋብዘው። ሰው ከአንገት በላይ ነው የምትለው አባባል ድገማት ይሱ በናት። ሰው ማለት ከአንገት በላይ ነው ያልከው እሷን በላት ድገማት። ሰው ማለት ከአንገት በላይ ነው። ሰው ማለት ከአንገት በላይ ነው። እሷን ወርሽ ባሉ ኢትዮ አስጎበኛ ሚኒሊክ ጎበኛ ብዙ ነገር ተምሬያለሁ ማርያምን። ይህ ሰው ልጅ የትም እንደሚገናኝ ፕራክቲካሊ ያየሁት በእናንተ ነው እና በጣም ደስ ይላል። እግዚአብሔር ይመስገን ማለት የሆኑ ኮሽታዎች ቢኖሩም እግዚአብሔር አንድ አድርጓችኋል እና በጣም ደስ ይላል። እኔ በእውነት በጣም ነው ደስ ያለኝ። እግዚአብሔር እንኳን ደስ ያላችሁ። ምናልባት ዮሚ የኔ ህይወት ላይ ባትኖር እችኛዋ ዘቢባ ሙሉ ለሙሉ ላትኖር ትችል ነበር። አይ ኖ ማይሰልፍ ከዚህ በላይ መሆን እንደምችል፣ ግን ልጄ እኔ ውስጥ በመሆኗ ከኔ ጋር በመሆኗ በጣም ኮሚትድ እናት ሆኛለሁ። ከብዙ መጥፎ ነገሮች ተቆጥቤያለሁኝ። ልጄ ቤት እንደምጠብቀኝ ሳስብ ብዙ ነገሮችን ተረድተኸኛል። ይሄ ሊሚትድ ነኝ። ኤክስትራ ማድረጋቸው ነገሮች አይኖሩም። ለልጄ ስል ጨዋ እናት ሆኛለሁኝ እና
እግዚአብሔር ይመስገን በጣም እድለኛ ነኝ ዮሚዬ ከኔ ጋር በመሆኗ። አዎ ዮሚና ስሟ እንደተኛች ላሳየ ስችኛዋ ክፍልናት ያለች እንዳትቀሰቀስ አይ አትቀሰቀስ። መብራን ትበብ ታሳድግልሽ፣ በሩን የመንገድ ሹገሬን ጤናዋን ሁሉን ጠብቆ ድግት ያርግልሽ። እውነት እውነት እግዚአብሔር ለቁም ነገር ያብቃልሽ። እንግዲህ አንቺም ደግሞ አይኖ ጠንካራ እናት ነሽ፣ የሚገርም ነው። እድሜዋን የጠየኩሽ የኔም ልጅ 11 ዓመቱ ነው እና ብዙ ጊዜ እንደዚህ አይነት እንትኖች ልጆች ጸጋ ናቸው። ባይዘዌ ወደዚች ምድር ሲመጡ ይዘዋቸው የሚመጡት ብዙ በህይወታችን ውስጥ የሚመጡበት እና መብርሃን እንግዲህ ጠብቃ እቅፍ ድግፍ አድርጋ በዘመኑ ከምንስላቸው መጥፎ ነገሮች ሁሉ ጥብቅ አድርጋ በእውቀት አድርጋ ታሳድግልሽ። የእውነት የእውነት እግዚአብሔር ይባርክሽ ዘቢባዬ። ዛሬ በቃ ምሽቴን ሁሉ ልዩ አድርገሽ ነው እና በጣም ደስ ብሎኛል። እኔም የምር ፍቄ የምር ደስ ብሎኛል። እኔም እንደዚህ አይነት ምሽት አሳልፍ የኔ ቆንጆ። ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ህይወት ምኑ ሰመረ? ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ህይወት ምኑ ሰመረ? የኔ ህይወት ያላንቺ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። በአብሬሽ ያለም ለበደልኩሽ በደል በእንባ ብመልስሽ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል። የኔ ህይወት ያላንቺ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመልሰሽ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል።